kidana ni amis gasina walibato kakisa bantena እኛ ሁላችን እግዚአብሔር የእምነት አባቶችን ተጠቅሞ የሰራው የወንጌል ሥራ ውጤቶች ነን። አሁን ወንጌል በአገራችን ለደረሰበትና ላገኘነው የወንጌል ነጻነት በእግዚአብሔር ጸጋ አባቶች የከፈሉት ዋጋ በቀላሉ የሚታይ አይደለም። በኢትዮጵያ በተለይም በቃሊዮት ቤተክርስቲያን በወንጌል ፍሬው የምትታወቀው ከቀደምት የወንጌል ማዕከላት አንዷ ሆነችው በሆሳና ከተማ በመትገኘው በቦቢቾ የወንጌልና የጸሎት የእምነት አባቶች መታሰቢያ እየተገነባ ነው። ያዕቆብ ቤቴልን አልረሳም። እኛም መርሳት የለብንም። ዛሬ ባለንበት ቦታ እንድንሆን በዓለም ዳር ሁሉ ከቦቢቾ ባገኘነው ዕውቀት በመንፈሳዊ ሕይወትም ባገኘነው ሰማያዊ በረከት ለሞላ ዓለም በረከት እንደሆነን ማስተዋወስ አለብን። ዛሬም ወደ ቦቢቾ እንመለስ። የማይሞት ሥራ መታሰቢያነት ያላ ሥራ እንስራ። ኪዳና ንሃኒስ ጋሲና አባ ጎሌ አባ ዱናጎ አባ ዶክሶ አባ ዶዶ ሌሎችም የእምነት ጀግኖች ዛሬ ቢመጡ ምን ይሉን ይሆን? ተላል ብዙ አይወጡንም ይሆናል። ግን ለምን ሥራው ቆመ ብለው ይጠይቁ ይሆናል። ስልጣን ባለው አካል ተከልክላችሁ ነው ይሉን ይሆናል። የውስጥና የውጭ ተቃውሞ ተነስቶባችሁ ነው? ገንዘብ አጣችሁ ነው? እግዚአብሔር በጎነትን ለእናንተ ማድረግ አቁሞ ነው ብለው ይጠይቁናል ብዬ ገምታለሁ። መልሳችን ለሁሉም ጥያቄ አይደለም የሚል እንደሆነ ሁላችንም እናውቃለን። የትኛውም ስልጣን ያለው አካል አልከለከለንም። በሁለተኛው ቤተ መቅደስ ሥራ ጊዜ እንደነበረው ሥራ እንድናቆም የሚያደርግ ተቃውሞ አልደረሰብንም። ገንዘብ አላጣንም። እግዚአብሔርም በጎነትን ለእኛ ማድረግ አላቆመም። ኪዳና ንሃኒስ ጋሲና ዋሊበቶ ከኪሳ በንቴና ኪዳና የቤተሰባችን የቤተ ክርስቲያናችንና የአገራችንን የጉስቁልና ምንጭና ምክንያት አለመስጠት ነው። እግዚአብሔር እኔን ሰርቃችሁኛል ዘርፋችሁኛል እኮ ነው የሚለው። በትንቢተ ሚክያስ ትበላለህ ነገር ግን አትጠግብም፣ ሆድ እንዳለ ባዶውን ይቀራል፣ ታከማቻለህ ነገር ግን አይጠራቀምልህም፣ የሰበሰብኸውን ለሰይፍ አድርገዋለሁና ይላል። የእግዚአብሔር አሰራር በእንግሊዝኛ ቋንቋ ዊን ዊን ነው። ስጡ ይሰጣችኋል ነው። እግዚአብሔር የተተረፈረፈ በረከት አለ። እንኳን ለሰው ልጅ ለሌሎች ፍጡራን ጭምር በቂ በረከት አለ። በሰራፒታ ኤልያስን እንደቀለበችው መበለት በልቶ መሞት ወይንም ሰጥቶ መኖር ነው ማለት። አሁን ለማሳሰብ የተፈለገው እንደ ንጉሥ ናብከደነጾር ያለቁትን ህልም ንገሩኝ አይደለም። ለቦቢቾ የአባቶችና የእናቶች መታሰቢያ የጸሎትና የስልጠና ማዕከል ህንፃ ማሰራ የሚሆን ድንጋይ በየአይነቱ ሲሚንቶ፣ ብረቱ፣ ብሎኬቱ፣ በሩ፣ ማስኮቱ፣ ማስታወቱ፣ ቀለሙ፣ ቆርቆሮ፣ ገንዘቡ፣ ሌላውም ካለበት ይቅረብ ነው እንጂ ከሌለበት እንድንፈጥር አይጠበቅም፣ አይሆንም፣ አልተጠየቅም። ኪዳና ንሃኒስ ጋሲና ዋሊበቶ ከኪሳ በንቴና ኪዳናችን እጅ ለእጅ ተያይዘን ስራውን ለማስቀጠል ልንነሳ ነው። ብዙ ስራ ተሰርቷል። እግዚአብሔርን ስለዚህ እናመሰግናለን። ግን ስራው አሁን ቆሟል። ኪዳና ንሃኒስ ጋሲና ዋሊበቶ ከኪሳ በንቴና ኪዳና ንሃኒስ ጋሲና
ሚን ወቱ ጋጋም ባንቴና ኢማን ዋይ ወሻቲ ሳንሶኮ ኢሚና ነሰምባቲማ ሲሶኮ እግዚአብሔር ባላችሁበት ሁሉ ይባርካችሁ ይጣብቃችሁ በኢየሱስ ስም አሜን። እግዚአብሔር በአገራችንና በመድራችን የእምነት አባቶችን ተጠቅሞ ይሰራው ሥራ ሁሌም የሚታወስ ነው። ለንጻው ሥራ ድጋፍ ለማድረግ ለምትፈልጉ በመስሉ ላይ በመጣዩት የባንክ ሂሳብ ቁጥር ገቢ ማድረግ ትችላላችሁ። ለበለጠ መረጃ እነዚህን ስልክ ቁጥሮች ተጠቀሙ። ኢትዮጵያ ቃለሕይወት ቤተክርስቲያን መሪዎች፣ አገልጋዮች፣ ምእመናን እንኳን ደስ ያላችሁ። ተፈጥሯል። ይህ ሕንፃ የሚሰራ በመንፈስ እንጂ በብርታት አይደለም። አሜን። በመንፈስ የሚሰራ ለመንፈሳዊ አገልግሎት የሚሰራ ይህ ሕንፃ በዚህ ትውልድ እጅ የተጀመረ ሕንፃ በዚህ ትውልድ እጅ ይከናወናል። አሜን። ወደ ውጭ ዓለም ወደ ትምህርት ዓለም የወጣው ከቦቢቾ ነበረ። ከዚህ ነበረ የወጣሁት። ብዙ ሳይመቻቸው በታማኝነት በእግዚአብሔር ቤት ያገለገሉ ሽማግሌዎች ሳይመቻቸው በታማኝነት ለእግዚአብሔር የታዘዙ ሽማግሌዎች ቀንና ሌሊት እዚህ ቦታ ቤተ ክርስቲያንን ለመመስረት ለማጠናከር የበቅሏቸው ጀርባ ቆስሎ ብዙዎቹን ቆስሎ አይቻለሁ። በረጅም ጉዞ ሳይመቻቸው በታማኝነት ላገለገሉ አባቶቻችን ዛሬ ከጌታ ጋር ላሉ እግዚአብሔርን አመሰግናለሁ። ኢትዮጵያ ንራኒስ ጋሲና አሚርበቱ ከቂሳ ባንቴና ቦቢቾ ዛሬም ምሽራችን አስላለች። ቦቢቾ ልብስ ለብሳለች፣ ብዙ ጌጥ አይታለች እና በጣም ስለዚህ ደስ ብለናል። እግዚአብሔር ይመስገን። አሜን። ስም አውጣ አውጣለሁ። ስም አውጣለሁ። እናት ቦቢቾ ትባላለች። እኛን ያሳደገች በእውነቱ እኔ ዛሬ 50 አመት በፊት አሁን 60 አመት ሊሆን ነው እዚህ ቦቢቾ። በቃ ምንም ነገር አላውቅም፣ ሞኝ ነኝ፣ አማርኛም አላውቅም። ትንሽ ንባብ አውቃለሁ። በሳት ውስጥ ትምህርት ቤት ገባሁ። ከዛም በኋላ ደግሞ እንደዚህ ያለ ስብሰባ ውስጥ ቃል ሰጣው ወደ ወንጌል አገልግሎት ሄድ። በጣም ምንም ነገር አላውቅም፣ ሞኝ ነኝ፣ ደሃ ነኝ፣ ሊበላው ሚጠጣው ሚለብሳው የሌለኝ ሰው ነኝ። ስለዚህ እቺ እናት ቤት እቺ እናት ቦቢቾ ነው ያሳደጋች ብዬ ነው አስባለሁ። እናት ቦቢቾን እግዚአብሔር ባርካት። አን ቦቢች ቢክን ሰው ምመን ሆሮን ጋሳ ዋሮኩክ ቦቢቻው ሙሉ ዋይሆን ቦቢቺንስ ፍሳ ዋ ለወከት ማለል ሲሶሉ መንፈሳዊ አዋዶንም ምናደብን ዋድ ወከም አዋዶንም በጥመነሽ የሮሬ ዋሮኩክ ዋ ቦቢቹ አዋጡክ ጎጎ የሮሬ ጋሳ ዋሮኩክ ነሴ ደቡብ የምንመን why tunsins chakan fisen wonget mashken fisen bobich lobakat awatu kisa ihrore gasa roko
بوبيتش هنقويسن وونجيل مشكين لوكات مال اللات باتوكيسن لوكات أغن باتوكيسن مريئي ياتيام نومو بوبيتشون لوكات أغن وابتا إي أغن نودم دورابت أويسن بيو بيو يومن هندم هسولو اسم هسوكو يام نوم نس بوبيتشينسكا فيلا بيرا يومن من بوبيتشورم تندوم بيسن وسنادت يومن إيك اندوم إسرائيلاويان مرقول لن هي لو من يروساليما كست اندوملس نيك مكت ادونا نسي يموكيس نسم بوبيتشو نس كست اندوملس نمك نست ادونا اينا وسنا اغزابير بزي زمن تاريخ اند تسرو ان بنانته مرينت زمن ايه راي امتيتو بزيكو بحالي اقل قلوت زمن هي راي امتتو اندك سروت ارتواتشوال Kaoko Kaoko Aina yo keno do niwa ali amfa onoko wallabi kawallabi malayo wo diwa amin amfa onoko wallaga cha ke bu yesusa amin amfa In the net, Jesus, I can in the net.